ይህ እንደሚሆን በምን አውቃለሁ ማለት አስፈልጋል። ይሄ ማለት ምንድነው? በምን አውቃለሁ ማለት ይሄ ምን የሚለው ቃል ውስጥ ያለው ማስረጃ ማለት ነው። ምንጭ ማለት ነው። ምስክር ማለት ነው። እኛ ጥቅስ ኮመንት አክሰ ምስክር ነው። ይሄ አይደረግም እንደና መጽሐፍ እዚህ ላይ እንዲላ በምን አውቃለሁ ኮንዳክተሩ ማለት ነው። ይሄው መጽሐፍ እዚህ ላይ እንዲላ በቃ ምን የተባለውን ነገርናችሁ ማለት ነው። እንዲህ ያለውን ማድረግ አለባችሁ አታቋርጡ ስንል በምን አውቃለሁ ስትሉ መጽሐፍ እዚህ ላይ እንዲላ እንላችኋለን። እሱ ማስረጃችን ነው። እንዲሁ ግን እንዲሁ ማንንም ብድግ አርጎ ግን አይደለም። እኛ ደግሞ ኦርቶዶክሳውያን አባቶቻችንም እናቶቻችንም እየጠየቁ እየተረዱ እያነበቡ እያስተረጎሙ ነው እንጂ የመጡት ማንንም በሜዳ ወይም በታክሲ ተራ በየፌርማታ እየነዳቸው አይደለም። ባለም መላእክት ገና እንዲህ ያለ ነገር ተፈጥሯል። ይሄን ታሪክ ሁሉ ጊዜ ሲነገር ትሰማላችሁ። በተለይ እዚህ ደብራችሁ ቅዱስ ሩፋኤል ስለሆነ የመላእክት ታሪክ ሲነገር ትሰማላችሁና ዓለም መላእክት ተፈጥረው ዲያብሎስ እኔ አምላክ ነኝ ብሎ ነበር አይደል? አንተ አምላክ መሆን ግን በምን እናውቃለን አሉት መላእክት። እኔ የፈጠርኳቸው አለ ዲያብሎስ። የመላእክት አለቃ ስለሆነ ከመካከላቸው አለቃ እሱ መሆኑን በማየት በቃ አምላክ የሚፈልጉ ከሆነ የበላይ ነው ስለሆነ እኔ ነኝ ብል ነው የሚሻለው ብሎ በግምት በመላና በድፍረት እኔ ፈጠርኳቸው ሲል ራሱን ከፍ ከፍ ሲያደርግና ራሱን ሲያገል አንተ እንደፈጠርከን በምን እናውቃለን አሉት መላእክት። ስናይ እንደኛው ያለ ክንፍ እንደኛው ያለ ሰይፍ ያለ መልአክ ነህ። በምን ስሌት ነው አንተ እኛን ልትፈጥረን የምትችለው? ያልመረመሩ ግን አሉ። እንደ ብድግ ብሎ ዲያብሎስ እኔ ፈጠርኳቸው ሲል ዝም ብለው በቃ አዎ ያሉ አሉ። አጋንንት ምንላቸው እነሱ ናቸው። ተከትለው ሄዱ ነጎዱ። ምን ሆኑ እነሱ? መልአክ የነበሩት ምን ሆኑ? አይሰማም? አጋንንት ሆኑ። ሰይጣናት የሚባሉት እኮ ዲያብሎስ ብድግ ብሎ በፍጹም ውሸቱን ያልፈጠራቸው ፈጣሪያችሁን የለኝ ሲል አዎ አንተ ፈጣሪያችን ነህ ያሉት ምን ሆኑ? አጋንንት ሆኑ። ሰይጣናት ሆኑ። ያገኘውን የሚከተል እጣ ፈንታው እንደዚህ ነው። እውነተኞቹ መላእክት ግን አይ አይደለም በምን እናውቃለን? እስኪ ለመሆኑ ፈጥረህ አሳየን አሉት ይላል አክሲማሮስ ላይ። ፈጥረህ አሳየን እስኪ ከምን ከሳቱን ከምኑም ሲል ጭራሹን አቃጠለው። የማይሆን ሆነ። በራእየ ዮሐንስ ምዕራፍ 12 ላይ ተጽፎ እንደምናገኘው ከዚያ በኋላ ሚካኤልና ሰራዊቱ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እነ ቅዱስ ሩፋኤል ዲያብሎስን ተዋግተው ከኢየሩሳሌም ሰማያዊት ከዓለመ መላእክት አባረው እንጦርጦስ ላኩት። እንጦርጦስ አወረዱት። ምክንያቱም አንተ እንደፈጠርከን በምን እናውቃለን ለሚለው እውነተኛ መረጃ የለውም ዲያብሎስ። ፈጥሮ ማሳየትም አልቻለም። እንደው በቃሉ ስለ ፈጣሪነት ማረራጅ ምክንያቱም ከዛ በፊት እሱ ፈጣሪን አይቶት አያውቁም። እግዚአብሔር ፈጥሯቸው ስለተሰወራቸው አምላካቸው እንዲመረምሩ ስለተሰወራቸው እሱም ራሱ እኮ እግዚአብሔርን ገና አላየውም። ስለዚህ ስለ አምላክ ምንም የተለየ ግንዛቤ የለውም። ማብራሪያ እንኳ መግለጽ አልቻለም። ስለዚህ ከመቶ ነገድ አንዱ ነገድ ዲያብሎስን ተከትሎ ሲጎዳ 99 ነገድ እነ ቅዱስ ገብርኤል አተረፉት። ንቁም በበህላው የነብሎ በእያለንበት ንቁም የፈጠረን ሲገለጽልን ድረስ በእያለንበት ንቁም ብለው እነ ቅዱስ ገብርኤል አቆሙት 99 ነገድ። ስለዚህ እኮ ነው ተሳቱ ነገደ መላእክት 99 ነገድ እያልን የምንጠቅሰው አንዱ ነገድ ስለወደቀ ነው። መቶ ነገድ ነበር እግዚአብሔር የፈጠረው። ምኑ አርጎ ነበር እግዚአብሔር የፈጠራቸው? አንዱ ነገድ ሳተ።
የሳቱት ግን ራቸው አይታወቅ በጣም ብዙ ናቸው መመርመር ተሰናቸው ሰውና መላእክት ሲፈጠሩ የሚመረምር አይምሮ ህሊና ልብ ተሰጥቷቸዋል በዚያ ክፉና በጎውን እምነትና ሐሰቱን ጽድቅና ኃጢአቱን እምነትና ክደቱን መለየት አለባቸው ስለዚህ እንደ ቅዱስ ገብርኤል መረመሩ ከራሳቸው አልፎ ማህበረ መላእክትን ጠበቁት ያልመረመሩት ነገረ ዲያብሎስ አጋንንት ተብለው ተጣሉ ወደቁ ኃጢአት ከሰራችሁ አይመራችሁም እግዚአብሔር ለመላእክት ይጥቅ አዲስ ሆሞ ይማሃቆም ይላል ቅዱስ ጴጥሮስ መላእክት እንኳን በደሉ ጊዜ አረራላቸውም ስለዚህ በደላችሁን ሳይማትገቡ ከሆነ ካልተመለሳችሁ እናንተም አይራራላችሁም ብሎ ቅዱስ ጴጥሮስ እንደገለጸው ወደ ገሃነም ወረዱ ይሄ ምን ውጤት ነው በምን እናውቃለን ብሎ አለመጠየቅ ያመጣ ጣጣን ወደ አዳም ስትመጡ እንደዚህ ነው አዳም ሁለት ጊዜ ያህል ዲያብሎስ በልዩ ልዩ ስራት መጻሕፍት ተመዝግቦ እንደምናገኘው መጀመሪያ ዲያብሎስ መጥቶ በሃከ አዳም ንጉሥ ሰማያት ወምድር የሰማይና የምድር ንጉሥ አዳም ሆይ ሰላም ላንተ ይሁን ሲል እግዚአብሔር ይመስገን አለም ካለው እግዚአብሔር ይመስገን የሚባለው በስማችሁ ጠርቶ ሰላምታ ለሚሰጣችሁ ሰው ነው በስማችሁ ጠርቶ እንጂ ያለ ስማችሁ ስም ሰጥቶ በሐሰት ሰላምታ የሚሰጣችሁ ወይ ዲያብሎስ ነው ወይ ይሁዳ ነው እኛም ሰላምታ ምን ሰጣጣው ከኤሳው ከይሁዳ በተለየ ሰላምታ ታምኑ በአምሃ ቅዱሳት የተለየ ሰላምታ ቢባሉ ከዲያብሎስ ከኤሳው የተለየ እንደ ዲያብሎስ ሐሰት እንደ ኤሳውና እንደ ይሁዳ ሽንገላ አይደለበት ስለዚህ ዲያብሎስ መጥቶ አዳምን በሐከ አዳም ንጉሥ ሰማያት ወምድር የሰባቱ ሰማያትና የምድር ንጉሥ አዳም ሰላም ላንተ ይሁን እግዚአብሔር ይመስገን አላለው እንዴ የሰማይና የምድር ንጉሥ መሆኔ በምን አውቃለሁ አንተ ለይተህ እኔ እኮ የምድር እንጂ የሰማይ ንጉሥ አይደለሁም አለ ስለተባልክ አይደለም እውነቱ ነው የሚሆነው ሰዎች ያሉት አይደለም የሚሆነው እውነቱ ነው ሰዎች በሐሰተኛን አከብረው ያከበርን መስለው ያሞገሱ መስለው ከፍ ያደረጉ መስለው ያለ ስማችን ስም ቢሰጡን አይሆንም እሱ ባለፈው እዚህ መድረክ ላይ አሳውሳለሁ እንግዲህ እናንተ ትኖሩ አትኖሩ አላውቅም መድረክ ላይ ቆሜ ግን ስናገረው ትዝ ይለኛልና ህዳር ታይሳስ አካባቢ እንደዛ ነገርና አንዳንድ ሰዎች ሰዎች አታለዋቸው በቃ ኢትዮጵያ ዓለም ልትገዛ ነው ኢትዮጵያ ዓለም ብርሃና ሲሏቸው ብዙ ሰዎች አምጥታለው እንዴ ታታለው ማለት ነው ልክ ሳይንስ ኢትዮጵያ ሲገባ ኢትዮጵያ የሰው ዘር መገኛ ብለው እንዳሳሳቱን እንግሊዞች ማለት ነው ውሸት እኮ ነው እኛ አዳም የት እንደተፈጠረ የምናውቅ ሰዎች የአዳምን መቃብር የት እንዳለ የምናውቅ ሰዎች ከዚያ በኋላ ከአዳም ጀምሮ እስከ እኔ ድረስ መቁጠር የምንችል ሰዎች እንዴት ነው የምንታለለው በዚህ በአፋር የተገኘች አንዲት አጥንት አያትህ ናት ለመባል ገና ለዛች አጥንተኛ እውቅና እንድንሰጥ ፈረንጆቹ የሚፈልጉት እኛ የጦጣ ልጅ የዝንጀሮ ልጅ መሆናችንም በሳይንቲፊክ በሆነ መንገድ በአርኪኦሎጂ ማረጋገጥ ነው ግን ዝም ብሎ የዝንጀሮ ልጅ ነህ የጦጣ ልጅ ነህ ብሎ ሰው ስለማይቀበል በተለይ ኢትዮጵያዊ አምላክ ያለው ህዝብ ዝም ብሎ ስለማይቀበል ስለዚህ በሚወደው በክብር እንጣበታሉና ኢትዮጵያ የሰው ዘር መገኛ ይህንን ታሪክ ነው ብላችሁ የተቀበላችሁ ያነበባችሁ ወይም የምታስተምሩ ሰዎች ካዱት ይህን ውሸት ነው እክህደት ከሰይጣን ነው ካዱት ስላቸው አሁን የሰው ይክረት እያስተማረ ውሸት ይካዳል እክህደት ከሰይጣን ይባላል እክህደት ከሐሰት ነው ውሸት ነው ሐሰት ነው እኛ የአዳም ልጆች ነን አዳም የእግዚአብሔር ልጅ ነው እኛ የአዳም ልጆች ነው የሉሲ ምናምን ያጥንት ነው የጦጣ ልጅ አይደለም እና ምንድን ነው ሰዎች ያደረጉት እኛን አፍሪካውያንን ከጦጣ ከዝንጀሮ የመጣችሁት ለማለት መግቢያ መንገድ ምንድን ነው
ኢትዮጵያን ኮይ ሰው ዘር መገኛ ናቸው ዩኒቨርሲቲዎቻችን በሙሉ ባንድ ለምሳሌ ሁሉ ይናገሩታል በህብሪክ ዘመን የደመቆረሰው ዛሬ ሳይቀር ምንሊክ ሙት ይያለ ይመላል ይባላል ሳንዴ ከደነቆረ መመለሻ ይለው ያሰት ነው አሁንም ሰዎች ያለም ብርሃን ማን ነው ክርስቲያኖች ማን ነው እግዚአብሔር እግዚአብሔር ብርሃን ነው በሱ ዘንድ ጨለማ የለም ይላል ጌታችን ኢየሱስ ክርስቶስ አነ ወቱ ብርሃኑ ለዓለም እኔ ዓለም ብርሃን ነኝ ይላል ከዚያ ዝቅ ሲል ደግሞ ወዳጆቹ ያለም ብርሃን እናንተ ናችሁ እናንተ ያለም ብርሃን ናችሁ ከማሁ ይብራህ ብርሃንኩ በቅድመ ሰብ ብርሃናችሁ በሰው ፊት ይብራ ይላል አንዲት ተናገር ለይቶ ያለም ብርሃን የሚል ትምህርት የለም ኢትዮጵያ ያለም ብርሃን ትሆናለች እኔ እንግዲህ ዘመኑ የስልጣኔ ዘመን ነው ታውቃላችሁ የትኛውንም ዓለም የማናውቀው ዓለም አለ አሁን የማይታወቅ ዓለም አለ እንዲ አሁን እግዚአብሔር ይኖረዋል እኛ ግን እኛ አሁን ሰው የሚኖርበት የሚባለ ሁሉም እናውቀዋለን የዓለም መንግስታት ጨርሰው ፈርሰው አብቅተው እንግዲህ ኢትዮጵያ ዓለም መንግስት ገዛ ሰዎች አሉ እኛ ሶስታችን ተፋቅሮ መኖር አቅቶን ማለት እኮ ነው ይህንን ታዲያ የእኛን ወንድሞች ያሳቷቸው እነዚያ ኢትዮጵያ የሰው ዘር መገኛ ብለው ተንኮል ይዘው የመጡ ሰዎች ዛሬ ደግሞ ኢትዮጵያ የዓለም ብርሃን ትሆናለች ኢትዮጵያ ዓለሙ ገዥ ናት ዓለምን ትገዛለች ብለው አታለውታል አዳም እንዲህ ያለበት እና የመጣበት አዳም የሰማይና የምድር ንጉስ አለ ታውታውታ ፍርጣሩ የምድር ለይተህ እኔ እኮ ጌታዬ ከሰማይ በታች ከምድር በላይ ያለውን ግዛን እዳ ብላ ጠጣ አለኝ እንጂ ከሰማይ በላይ አላለም አይደለሁም ወግቻለሁ ከዛ ሔዋንን ሸወዳት ሰላም ለኪ ሔዋን ንግስት ተክሌቲ ዓለማት የሁለቱ ዓለማት ንግስት ሔዋን የዚህ የምድርና የሰማዩ ደናለች ሲላት ሔዋን ተታለለች እንታለለች እኮ ለምን ሳትል ቀርታ መለኪያ መጠየቅ ነበረባት ማስረጃ ሪፈረንስ መጠየቅ ነበረባት አላደረገችም ሔዋን ተታለለች አዳም ሔዋንን ተከትሎ ተሳሳተ ከዚያም በኋላ ሌላ አንድ ታሪክ አለ ከአዳምና ከሔዋን ታሪክ ላይ ከገነት ወጥተው ስንት መከራ ገጥሟቸው ምናምን እንግዲህ እግዚአብሔር ይቅር እንዲለን ንስሐ እንግባ ብለው እጅግ በጣም ከሚቀዘቅዝ ውሃ ውስጥ ገብተው ቆመው መጸለይ ጀመሩ ሱባኤ አዳምና ሔዋን መቆየት ያሰቡት 40 ቀን ነው እጅግ የሚቀዘቅዝ ነው አንድ 5 ቀን ሲቀራቸው በ35ኛው ቀን ሰይጣን እንዴ እንዲህ ሰዎች እኮ ከፈጣሪያቸው መታረቃቸው ነው ጉድ ሆንኳልና ሄደ መልአክ መስሎ አዳም እግዚአብሔር አምላክህ ይቅር ብሎሃል ምሮሃል ንስሐን ተቀብሎልሃልና ውጣ አለው አንተ ማነህ እስኪ አንተ ማነህ በሉ ክርስቲያኖች እንደው ፌስቡክ ላይ የተላከው ሁሉ ቴሌግራም ላይ የተጫነው ሁሉ ዩቲዩብ ላይ ያለው ሁሉ ጻጉሩን ያንጠለጠለው ሁሉ እውነት ነው እንዴ ማን ነህ በሉት አጋንንት እንኳን እንደው አጋንንት ለካ አንዳንዴ ከኛ ይሻላሉ በዘመነ ሐዋርያት በቃ ሐዋርያት በየደረሱበት የኢየሱስ ክርስቶስ ስም እየጠሩ ሰይጣን ያወጣሉ ከዛ በኋላ ሌሎች ሰዎች እምነት የሌላቸው የክርስቶስ ስም እየጠሩ አጋንንት ለማውጣት ሙከራ አደረጉ አንድ ክፉ ሰይጣን ገጠማቸው እና አንድ አስቀዋ የሚባል ያይሁን ካህናት ያይሁን ካህን ነውና የሱ ልጆች ሄዱና በኢየሱስ ስም ወጣሉ እንዴ አለ ሰይጣን ራሱ ማለት ነው ኢየሱስን አውቀዋለሁ ጳውሎስንም አውቀዋለሁ ደሞና እንደባላቸው አላቸው ሰይጣን ከኛ ተሽሎ ማለት ነው እነማን ናችሁ ይባላል እጃችን ለጎተተን ሁሉ መከተል ተገቢ አይደለም ውጣ አለው አዳምን አይ እዚህ ቀደም የተሳሳትኩት የፍጡር ስም የፍጡር ምክር ሰምቼ ነው ከዚህ በኋላ ራሱ ባለቤቱ ውጣ ሲለኝ እወጣለሁ የፍጡር ቃል ሰምቼ አልወጣም አዳም እልፍልፍ ብለው ነው ሱባኤ ያዙት ልክ መቼስ ምጸላየውን ለአንስ ለባይት ይገብራል የሴቶችና የወንዶች ቦታ የተለያየ ነው አይደለም ይኸው አሁን እናንተ እናቶች በዚህ ያሉ አባቶች ወንድሞች በዚህ ያላችሁ እና እንደዚያ ነው እና ለብቻ ለብቻ ትጸልዩ ስለነበር ወደ ሔዋን ሄዱ አይ ሔዋን ይሄ ባለሽ እኮ ሲነግሩት አይሰማም እዚህ ቀደም አትብላ ያለው ዕፀ በለስ በልቶ መከራ መጣ አሁን ደግሞ ጌታ እግዚአብሔር ውጣ ብለዋል ብለው እምቢ አለ ኧረ እባክሽ ንገሪው አለ ሰይጣን እዚያ በኋላ ሔዋን ወጣችና እንደምናወደም እግዚአብሔር መቼስ
ጥቂት ቀንስ ቢሆን የኛን ቁርጥልና ነው እንጂ የኛ መከራ ምን ያደርግለታል? ይቅር ብሎ አልሲረን ማንወጣ እንጂ ምናምን ብላ እኔ እንግዲህ ይከተላለሁ ስትለው መልአኩ አትለያ ተብሎ ስለነበረ ደስ ሳይለው ተከተላት። ደስ ሳይለው ከእሷ አትለይ ስለተባለ ብቻ አይ እኔ እንኳን አልመሰለኝ ካልሽ ምን አደርጋለሁ ብሎ ተከትሎ ሄደና ሄደው ኑ ገነት ላስገባችሁ ብሎ እኮ ነው ደግሞ እየመራ ከፊት ከፊት ሲከተሉ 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 ከገነት በር ሲደርሱ ዞር ብሎ እኔ ማነኝ አላቸው። ይሄ ጥያቄ እዚያው ነበር መጠየቅ የነበረበት። አንተ ማነህ ተብሎ በደንብ እኔ ማነኝ አላቸው። እንዴ መልአኩ ቅዱስ ገብርኤል ነኝ አላልከን እንዴ ቅድም? እኛ ምን እናውቃለን አሉት። ረክ ምን ቅዱስ ገብርኤል ነኝ እኔ ቀድሞ ያሳትኳችሁ ራሴ ዲያብሎስ ነኝ እንጂ ብሎ እንደገና ያንን ብርሃኑ የውሸት ነው እስመ ለሊሁ ሰይጣን ይትመሰል ከመ መልአከ ብርሃን ለማስመሰል የብርሃን መልአክ ስለሚመስል የብርሃን መልአክ መስሎ ነበር የታያቸው። እውነተኛ ማንነቱን ገልጦ ጨለማ ለብሶ ተገለጣቸው፣ አስደነገጣቸው። ከዛ በኋላ ብዙ መከራ ጽምቶባቸው ሄደ እና መልአኩ ከዚህ በኋላ ደግመ እንዳትስት ብሎ መከረው የሚል ታሪክ አለ። እና ይሄ ሁሉ የሚያሳየን ምንድን ነው? ማነህ አንተ? ምንድን ነህ? ምልክትህ ምንድን ነው? ማስረጃ ምስክርህ ምንድን ነው ሳንል ስንቀር ዲያብሎስ እንዲህ ያደርገናል እንዲህ ያደርገናል። ስለዚህ መጠየቅ ያስፈልጋል። ኑ ልምራቸው፣ ኑ ላስከትላቸው ሲል እኔ እንዲህ ያደረግኩ ሲል ማነህ ምንድነህ ብሎ መጠየቅ ያስፈልጋል። በዘመነ ካህናት ወይም በዘመነ መቃብያን ሁለት ተንኮለኛ ካህናት ተነሱ እና ካህናት ስላችሁ የዘመነ አዲስ ካህናት አሉ፣ የአይሁድ ናቸው። የአይሁድ እና ሊቀ ካህናቱ አዛርያስ ይባላል። በጣም በጣም ደግ ካህን ነው። አላዛር ይባል ደግ ካህን እና የእሱን ክህነት ፈልገው ስጡን አሉ። ህዝቡ ምረ እግዚአብሔር ሾመው እንዴት አድርገን እግዚአብሔር ሾመውን እንዴት አድርገን ነው እንዲ ያሉና ሩቅ ሀገር ሂደው ጽር ሂደው ለአንድ ጣዖት ለሚያመልክ ንጉስ ተንኮል ነገሩት። ኢየሩሳሌም እኮ ንጉስ የላት መሪ የላት ምን የላት ዝም ብላ ምድረ በዳ ናት። ሂደህ ኢየሩሳሌምን ይዘህ ማርከህ የዳዊት የሰሎሞንን መንግስት አትገዛም እንዲ አሉት ነው ብሎ ተከትሏቸው መጣ። መጡና ለህዝቡ እናንተ ክህነት ሹሙን ብንላችሁ እምቢ አላችሁ። እኛ ግን መቼስ ስራችን በጎ ነው ብለን ሂደን ያንን የጽሩን ንጉስ ከሃዲውን ጣዖት ያመልክ የነበረውን ለፀሐይ ይሰግድ የነበረውን እሪያ ይሰዋ የነበረውን አሳምነን አመጣ ነው አሉ። አሳምነን አመጣ ነው ሲሉ ህዝቡ አመኗቸው። እንዴት በምን ማለት ነበረባቸው? አመኗቸው ህዝቡ። እንግዲህ ቅዱስ ዳዊት እኮ ተናግሯል፣ እመሰ አማን ጽድቀ ትነቡ ርትዓተ ብእሲአነ ሊቀ ጓለመሕያው ይላል። ይሄ ያላችሁት እውነት ከሆነ በትክክል እናንተ እስራኤል ትገዛላችሁ ይላል ቅዱስ ዳዊት። እነሱ ግን አሰታቸው። ህዝቡ እውነት መስሎት የጽኑ ንጉስ ጣዖት አምላኪው አምኖ ከነ ሰራዊቱ መጣ ሲባል ተደሰቱ ህዝቡ ያለምንም ምስክር። እሺ ምን ይሁን? በቃ ይግባና ኢየሩሳሌም የእኛን መስዋዕት ይሰዋ፣ እንግዲህ አምኖ የለ ከእኛ ጋር ይሰዋ አሏቸው። እስራኤል ትንሽ ተጠራጠሩ። አይ እንደው እስኪ ባይሆን ንጉሱ ብቻውን ይግባ አሉ። አይ አይሆን፣ ንጉስን ያህል ነገር እንዴት ብቻውን ይገባል? ያለ አጃቢ ራሱ የተወደዱ ቀኝ አዝማች ግራ አዝማቹ ምኑ ምኑ ሲባል ተጠቅሎ ገባ። ሲገባ ተንኮለኛ ስለሆነ ከፊት ከፊት እንደ ኦሪቱ የነጭ በግ እያስጎተተ ነው የመጣው። ለካ ከኋላ እሪያ አሳማ እያስጎተተ ነው። እሱም የሚሰዋው እሪያ ስለሆነ እስራኤልን ጭርስ አደረጋቸው። ቤተ መቅደሱን ሁሉ አፈር አርሶ የኪሩቤልን ስዕል ሁሉ ንዶ በኪሩቤል ስዕል ቦታ ምን አስቀመጠ? የፀሐይ ስዕል። በግ በሚሰዋበት ቦታ ምን ሰዋበት? እሪያ አሳማ። አላዛር የሚባለው ካህን እጅግ ብርቱ እጅግ ጠንካራ ሰማዕት ስለነበረ አንተ በጣም ስለምትጸየፍ እንካ በግ ሰዋ አለው። ለእኔ ግን ለህዝቡ የእኔን የእሪያውን መስዋዕት እንዲበሉ አሳምንልኝ አለው። እኔማ አላደርገውም፣ እግዚአብሔር አምላኬ ለጥብዓት
ለቆራጥነት ለሰማይትነት ለብርታት አርአያ እንደሆነ ነው እንጂ ህዝቡን አባብዬ ጣውት እንዲያመልኩ አልሾመኝም አለው። ከዛ በኋላ ሚስቱን ገደለበት ሰባት ልጆቹን ገደለበት አገዳደሉ ራስ በሚያስከፋ መልኩ በእሳት እሱን ራሱን ሻሽ ከላይ እስከታች ሻሽ ጠምጥሞ እዚያ ላይ ሰማ አፍስሶ እንደመብራት አበራው። አያችሁ እነዚያን ካህናት ሳይመረምሩ ሳይያጠሩ እንዴት አመነላቸው? አንጣያኮስ ሁነት አንጣያኮስ ያልጣውት አምላኪ ምን አይቶ አመነ? አንደኛ እነዚህ ካህናት ሹመት ፈላጊዎች ናቸው። ማን ማለት ነበረባቸው? ዝም ብለው ተቀበሏቸው። እንደዛ አድርገው አስጠፏት። አንድ ይሁዳ መቅቢውስ የሚባል ሰው የተወሰነውን ህዝብ እየተዋጋ ይዞት ወጣና ዘራቸው የተረፈው እዚያ ምክንያት ነው። ስለዚህ ክርስቲያኖች አንድ ነገር ሲመጣ አንድ ነገር ስታዩና ሲከሰት በተለይ እስካሁን ቤተክርስቲያን ካስተማረች ውጪ በመጻሕፍት የሌለ መምህራን ያተናገሩት አዲስ ነገር ሲመጣ ምንድነው ማለት አለባችሁ? ከየት መጣ? ማን አመጣው? መነሻው ምስክር ማለት አለባችሁ። ያስፈልጋል። ይዝም ብሎ እጅ መስጠት አይገባም። በጣም ትልቁ ችግርኛ ህዝብ ከየት መጣ እንዴት መጣ ለምን አይልም። በቃ ትንሽ ማባባያ ወይም ማህበረሰቡ የሚፈልጋቸው ትንሽ ወሳኝ ቃላትን መራርጠው እነዛ ነው ከሰማ በቃ አለቀ። መከተል ነው። ይሄ እጅግ በጣም ዋጋ ያስከፍላል። ከባድ ዋጋ ያስከፍላል። እስራኤልን ዋጋ አስከፍሏቸዋል። ከብዙ ልቅሶ ከብዙ ምህላ በኋላ ነው እንደገና ቤተ መቅደሱ ተስተካክሎ አንጣያቆሱ ወጥቶ ሄዶ እንደገና ስለ ኪሩብ በቆመበት ስለ ፀሐይ በቆመበት ስለ ኪሩብ መሳይተሪያ በተሰዋበት ተጠራርጎ መሳይተለክ የተሰዋው ከዝንት መከራ በኋላ ነው። ክርስቲያኖች ብልህ ሁኑ። ይህ እንደሚሆን በምን አውቃለሁ ማለት ያስፈልጋል። በምን አውቃለሁ ማለት ያስፈልጋል። እንዴ ዝም ብሎ ነው በመከፈት በሐዋርያት ዘመን እኮ ብዙዎቹ ሐዋርያትን ለመቀበል እምቢ ይሉ ነበር ኡስታዝ እየመሰላቸው ነው። ኋላ ግን ሲያምኑ አህዛብ እንኳን ማለት ነው ጣዖታቸውን በቀላሉ አይለቁ። ጣዖታቸውን እንግዲህ የአፎሚያን ታሪክ ታውቃላችሁ አይደለም? ቅድስት አፎሚያ አሁን ዛሬ ግንቦት አይደለም ሰኔ 12 ቀን ቤተክርስቲያን አትቅሩ ትምህርቱ ይሰጣል ብቻ ያኔ ቤተክርስቲያን እንድትገኙ። ዲያብሎስ ባሏ ሙቶ ድሮም ከባሏ ጋር ቅዱስ ሚካኤል ትዘክራለች። ባሏም ከሞተ በኋላ ቅዱስ ሚካኤል እየዘከረች ስጋ ወደሙ እየተቀበለች ላለማግባት ወስና ከዚህ በኋላ እስከ ለተሞቴ በቃ ልክ እንደ ምንኩስና ነው የምኖር ብላ ወስና ዲያብሎስ ደግሞ ይሄንን ማስፈራስ ፈለገ። ከዛ ተገልጦ መጥቶ አንድ ቀን በቃ ጥሩ መነኩሴ መስሎ የገዳም መስሎ በቃ ወይ ባለው እሱ መጥቶ ከቤቷ እንዴት አደረሽ ምናምን አላት። ግባ ብላ አስተናግዳ ምክር ጀመረ። እንዴት ነው የምትኖሪው? ምጡ ነው ዋና ኖሪ እንደዚህ እንደዚህ። አይ አንድ ነገር ይጎልሻል። ምንድን ነው? ብቻሽን መኖር የለብሽም፣ ማግባት አለብሽ አላት። እንዴ እኔ እኮ ርግብ እንኳን ባሏ ከሞተባት ሌሎች አርጋም እንዳይቀርቧት ሰውነቷን ሰንጥቃ ምልክት አሳይታ አይቀርቧትም፣ ብቻዋን ነው የምትኖረው። እኔ ደግሞ የሰው ልጅ ነኝ፣ ከባለቤቴ ጋር እግዚአብሔር የፈቀደውን ያህል ጊዜ ኖር፣ ከዚህ በኋላ ሌላ ማግባት አልፈልግም፣ እሱ ወደ ሄደበት እስከሚሄድ ድረስ በንጽህና ፈጣሪ እያገለግ ብሎ ምኖረው አለችው። ይሄ ስህተት ነው፣ ተሳስተሻል፣ አንቺ ስላላወቅሽ ነው እያለ ስብከቱ እንደረደረ አፎሚያ ግን በቀላሉ የምትሸረሸር ሴት አይደለች። በትክክል ስለተረዳችው አለባበስ መልካም ነው አላቸው። አስኬማህ፣ ቆብህ፣ ቀሚስ የእኛን አባቶች ይመስላል፣ ቃልህ ግን ክፉ ነው አለችው። ሰምታችሁኛል? ቃልህ ምንድን ነው አለችው። አዎ ወንፍር የሆሙ ተአምር ጎም ነው። ሐሰተኛ መምህር በልብሱ አይደለም የሚታወቀው፣ በቃሉ ነው። እውነተኛ መምህርም በልብሱ አይደለም የሚታወቀው፣ በቃሉ ነው። አዲስ ወይም አሮጌ በመልበስ አይደለም፣ ጌጠኛ ወይም የተዋረደ መልበስ አይደለም፣ በቃሉ ነው ሰው የሚታወቀው።
አስከማ ከሰና ይወቃለ ከሰ እኩይ አረጩ ንግግርህ ማን ነው ልብስ መልካም ነው ግን ቃልህ ክፉ ነው ከአበው የተገኘ አይደለም ወጣልኝ አረጩ ያን ጊዜ ተበሳይቶ ዲያብሎስ ራሱን ገልጦ ያን ክፉ ማንነቱን ገልጦ ቆይ የዛሬ ወር መጥቼ አጥፋሻለሁ ሰኔ 12 ቀን ቅዱስ ሚካኤል ለጸሎት ወደ ስላሴ መንበር ስለሚሄድ ያን ጊዜ መጥቼ አጥፋሻለሁ አላት። የቀጠሮ በራሱ ሌላ ተንኮል ያለበት ቀጠሮ ነው። ከዛ በኋላ እሷ እግዚአብሔርን ያገለገለች ቀጠለችና ሰኔ 12 ቀን ሚካኤል መስሎ መጣ። ቅዱስ ሚካኤል መስሎ ሁሉ ነገሩ በቃ ቅዱስ ሚካኤል መስሎ መጣ። ገባ ከማን አንተ? አይ ያ ክፉ ሰይጣን ዲያብሎስ የዛሬ ወር መጣብሻለሁ ሲል ሰምቼ የመጣሁት እኔ ሚካኤል ረዳትሽ ነኝ አላት። ግን የፎከረባት ማን ነው? እሱ ራሱ እኮ ነው። አንዳንዴ የሰይጣን ወጥመድ ማወቅ አለብን እንጂ ክርስቲያኖች የሰይጣን ወጥመድ ማወቅ አለብን። የተንኮለኞችን ወጥመድ ማወቅ አለብን። የምዕራባውያንም ሴራ ማወቅ አለብን። ሁሌ እጅግ እንሆናለን እድሜ ልክ ሞኝን ሁለት ጊዜ እባብ ይነድፈዋል ይባላል። ሁለት ጊዜ መጀመሪያ ሳያየው ነው፣ ሁለተኛ ደግሞ ለሰው ሲያሳይ ነው። ስንሄድ ያነቀፈን ደንጊያ እንዴት ስንመለስ ይደግመናል። ስለዚህ አሆሚያ መለኪያ አላት፣ ለእያንዳንዱ ነገር መስፈሪያ አላት። አይ ግን አንተ ሚካኤልን አትመስልም፣ ምክንያቱም የያዝከው በትር መስቀል የለውም ማለችው። ምን የለው ማለችው? አሁን ማን ትዝ ይለዋል በትር? በቃ ክንፉ ሰይፉ ምኑም ብርሃኑ ሚካኤል ነው ብሎ ማረኝ ማለት ነው እንጂ እርዳኝ ማለት ነው እንጂ አሁን ማን ትዝ ይለዋል? ይቺ ሴት ግን ጠንቅቅ አድርጋ ሃይማኖት አንጣቅ ሴት ናት። የኛ እኮ ችግሩ ሰው ሃይማኖቱ ስለማያውቅ ነው። በቃ ሆ ያለው የጨዋ ሁሉ ነው የመስራት። ሃይማኖት በመፈክር እኮ አይመጣም፣ በመማር ነው። ቁጭ ብሎ ጊዜ ሰጥቶ ጠይቆ በማወቅ ነው ሃይማኖት። ከዛ በኋላ አይ በእኛ እኮ ይሄ እኮ በዚህ በምድር ነው እንጂ በሰማይ እኮ በእኛ መላእክት ዘንድ እኮ የበትረ መስቀል እኮ የለም አላት። ነው እንዴ ብላ ወደ ማጀት ገብቷ ባሏ ከመሞቱ በፊት የቅዱስ ሚካኤልን ስዕል አሰርቶላት ነበረ። እስኪ ሄነየው ብላ ስታመጣ ጮኸ ዲያብሎስ። ለካጠላትና ጠላት ናቸው። እሱ ሚካኤል አይደለም፣ ሚካኤልን መስሎ የመጣ ሚካኤል እውነተኛው ሲመጣ ደነገጠ። አንቅሻለሁ ሲል ቅዱስ ሚካኤል መጥቶ ከቤቱ አስወጣናት። ይኸው ክርስቲያኖች መለኪያ ያስፈልገናል፣ ሚዛን ያስፈልገናል ለሚሆነው ለሚደረገውም ነገር። እኔ እዚህ ቁሜ ስለተናገርኩ አይደለም፣ ወይም ሻሽ ስላለኝ ካባ ስለብስ አይደለም። ካባም ልብስ ነው፣ መርካቶ ይገዛል፣ ጋቢውም ይገዛል፣ ሻሹም ይገዛል አይደል? ቃሉ ግን አይገዛም፣ አይሸጥም። ቤተክርስቲያን የምትናገረውን ካልተናገር ነው አንተ የኛ አይደለህም። ቤተክርስቲያን የምትናገረው የምናገር ከሆነ ቁጭ ብላችሁ መስማት ነው እንጂ በጩኸቴ ብዛት በምናምን አይደለም። ስለዚህ ከማን መማር እንዳለባችሁ ትምህርት መለየት፣ ማንን መከተል እንዳለባችሁ ማወቅ ያስፈልጋል። ሰው የተቸገረው መለኪያ የሌለው የቅዱሳንን ዜና ሕይወት ስለሚያነብ ቅዱሳን አያውቃቸውም አብዛኛው ሰው። ስለዚህ እኔ ቅዱስ ነኝ የሚለው ሁሉ ቅዱስ ይመስለዋል። እኔ ቅዱስ ነኝ የሚለው ሁሉ የሚያታለው ሁኖት ይመስለዋል። በምን አውቃለሁ አለ ዘካርያስ። ዘካርያስ እኮ ሸምግሎ እጅግ አርጅቶ ሚስቱም አርጅታ መካን ሆኖ ኑሮ ቤተ መቅደስ ተራው ሆኖ በመሰዊያው እየዞረ እጣን ሲሰዋ ሲያጥን መልአክ መጥቶ ሚስት ኤልሳቤጥ ትወልድልሃለች አለ። ቅዱስ ገብርኤል እኮ እኔ አርጅቻለሁ፣ ባለቤቴም አርጅታለች፣ እኔ ደግሞ ይህ እንደሚሆን በምን አውቃለሁ? እኔ ሽማግሌ፣ ሚስቴ ሽማግሌ፣ ይህ እንደሚሆን በምን አውቃለሁ? አረጋዊው ዘካርያስ እኛ ግን በምን አውቃለሁ የሚል ጠፋ።
ኑኑ በፍቴዋዚ ነው ግር ኑኑ በዚህ ነው ግር ሰው ይከተለው እንዴት አውቀው ያን ሰው እንዴት ያጫውተይ ነበር እዚያ እዚህና ተብሳባ 6 ኪሎ አካባቢ ሰዎች መሮጥ ይጀምራሉ ቁልቁል ወደ 4 ኪሎ 5 ኪሎ ከዛ ሁሉም ይሮጣል አንዱም ይያየ ይሮጣል አንድ ሰው ይሮጣል አብረው እዛው ድንገት ተገኝቶ ከቤተ ክነስ ሲወጡ ሰዎች በቁልቁል ሁሉም ይሮጣል አንድ ጊዜ ማሰው በልብሉ ትንሽ ገጠል ያለ ወደ ሻይ ቤት ምናምን ይገባል ያቀረው ዝም ብሎ ወደ እስከ ትምህርት ቤት ድረስ ይሮጣል እና አንድ ሰው ይሄን ይሁንባቸው እስኪደክም ሩጣ ሩጣ ጊዜው ሞራቸው ነው ራሱ አለና ህዝቡ ሲሮጣ አይተነው እንጂ ምን ነው ማለት ለካ 6 ኪሎ አንድ በሬ ከማሰሪያው አምልጦ ለምሯል አበሬው ይያዝ አይያም ገብቻ ሳክረ ነበር ወጥሮ አረ እንዴ ቆመን ማሰብ አለብን ቆመን ማሰብ አለብን የሚመጣው ዘመን ከዚህ ስለሚከፋ ከዚህ ስለሚከፋ ትንሽ መጠንከር አለብን መታጠቅ አለብን ዕውቀት መታጠቅ አለብን መርሳይን መታጠቅ አለብን ማንንም እንዳያስተን ምክንያቱም የፈጻሜ ዘመኑን ነገር ጌታችን ሲናገር ቢቻላቸውስ የተመረጡትን ሳይቀር እስከ ማሳ ደርሰው ታላላቅ ድንቅ ድንቅ ታምራት ያደርጋሉ ይላል ማቴዎስ 24 ቁጥር ድንቅ ድንቅ ጌታችን ይቆር ባንደበቱ ድንቅ ማለት ምንድነው የሚያስደንቅ ታምራት ክርስትና አይደለም አሁን ሰው አብዛኛው ሰው ወደ ፕሮቴስታንት አደረሻ ሄዶ እንደስቱ ሲያስተፈልፈው አይቶ ነው መለፍለፍ እንደ ክርስትና አለ ትናንት ተምራችሁ አላል ነበራችሁ ሰዓት ብዙዎቻችሁ ሃይማኖት አይደለና ሃይማኖት ሳይብ ሰምታችሁ ይሄን አዎ ማስለፍለፍ የሚባል ትምህርት የለም አጋንንት ማውጣት አለ ሃይማኖት ሳይብ ርዕይ ለደረሱ እነዛ ሁሉ አይደሉ እዚህ ላይ ብቅረናቸው አንድ መጣና አይ እነዚህ እነዚህ ነገሌ አጫርባሪዎች ናቸው ሐሰተኞቹ ስትሉት እጂ እነሱ እኮ ጋኔን ያወጣሉ አሁን ተወጣለህ ይላል ይሄ ጋኔን ማውጣት አይጠበቅብኝም ጋኔን ማውጣት አይደለም የኔ ግዴታ ደረጃ የማወቅ ነው በጣም ከባድ ነው በፊት በፊት በፕሮቴስታንት አካባቢ የነበረው ነገር ወደኛ ቤት መጥቶ በአጥማቂ ስም በባህታዊ ስም በመናኝ ስም እጅግ በጣም አብዛኛው ማህበረሰብ ቤተክርስቲያን አትሄድ እነዚህ ቄሶቹ ሐሰተኞች ናቸው ምናምን ተብሎ ቤቱ ሆኖ 24 ሰዓት ላይ እነዛ ሰዎች ነው የሚከታተሉ እኔ ላይቭ የሚጸልይ መነኩሴ አይቻለሁ ሰምታችሁ ግን ካሜራ ተደቅኖለት ተንበርክኮ የሚጸልይ ግልጽ ነው ይህ ካሜራ ምንድን ነው? መላክ ነው? ጸሎት የሚያሳርግ ነው? መላከ ገጽ ነው? ጸሎት እንዴት ነው የታዘዘው? በግልጽ ነው በህቡ? የግል ጸሎት የታዘዘው? በግልጽ ነው በህቡ? የግል ጸሎት እንዴት ነው? ማቴዎስ ምዕራፍ 6 አንዱ እንጂ ዋንተስ ሶበትጼ ሊባ የተከ ወእጹ ወህተከ ወጸሊላ አቡከ በህቡ አቡከ ዘይሬየከ በህቡ ያስየከ ክሶተ አንተ ልትጸልይ ስትል ወይም ልትጸልዩ ስትሉ ወደ ቤታችሁ ግቡ ደጃችሁን ዝጉ በህቡ ጸልዩ በህቡ ስትጸልዩ በግልጽ የማያይ የሰማይ አባታችሁ ዋጋችሁን ኋላ በግልጽ ይከፍላችኋል ሰዎቹ ዊጋቸውን ቀጥለው ካሜራቸውን ደቅነው ጸሎት ጸልያሉ ህዝቤ ደግሞ ቤተክርስቲያን ሰው ያስለፈልፉ ሰይጣን ያስለፈልፉ እነሱ ናቸው ቤቱ ቁጭ ብሎ አልጋው ላይ ተኝቶ እነዛን ይመለከታል ልብ አለው እኒህ ሰዎች ትክክለኞች መሆን አለመሆናቸውን በምን እናውቃለን ላችሁ ጠይቋ በምን እናውቃለን በጠቀስኩት ወንጌል በህቡ ጸልይ የተባለ እንጂ ካሜራ ከፊት ደቅነን ላይም እያስተላለፍ ጸልይ ስገድ አልተባለም ሶ ይሄ ሰውኛ አይደለም ማለት ነው በግልጽ ቋንቋ ገባችሁ መለኪያ ማለት ይሄ ነው ወንጌል የቅዱሳን ህይወት የተባረከው ትምህርት መለኪያ ነው መለኪያ ነው ሚዛን የሌለው ሰው
Hulu unat imaslawan. Hulu tikkiri mas. Bah mizan sih kebaroku. Mian sabunna mibel tau milayu. Mizan ini rachu Kristianoj. Bah zaman gad. Ia kita soal shawudu. Indo andan sabuj. Lijer harun membaca. Mana menteri sabat hidau dengat. Kalau nulis tekat, aita nedum. Ia kata mewujud Facebook lah aitu, Telegram lah aitu. Mishawudu. Bener nak kan? Ni negar tinggal mana lembu? Nanti sebelikan. Orang tak macam bahasa yang, hasil tak macam bahasa yang. Bener nak kan? Ia kerana sahaja ni orang tak macam tarikh mambel, mizani orang nak. Ini malak ni orang yang macam apa macam tak kebetulan. Mana antara malak ni kalau sahaja macam Maria? Mana tak sebelikan? Zakaria sebelikan tarikh malak ni. Bemana kalau ada malak semua ada bekas biar lagi berapa lagi tu? Bemana kalau? Kedus Paulus ingat kasta baru, ia telah ia, ia wata. Tiada tu miasta berkahwin, sama ada lah. Kesama ini orang ada malak yang kuat mana? Nanti kabar ugusin awal. Malak yang mungkin tu, tiada tu ingat kasta baru mana ada? Ia telah ia. Malak yang awal. Kalau siapa tu cangkuk tu, abzanya usah cangkuk ni. Mama sih kata, dia baru kahana tentang mana cik barak. Selalu zoom musiknya, selalu zoom sportnya, selalu zoom tawaki, selalu hendak terramen. Bukan jalan jalan. Dia tu sendiri kawan semua kau. Aku. Abzanya usah belajar. Apa tu cuma aku. Apa tu cuma aku leh. Hulu apa ti masalah wala. Tak ingin ni dah wala. Yakok awra tuat betul itu halal berbakti cacing. Kena zakari alu hilalah, hilalah kok lejuj? Abah tak cuma suruh cacing betul nak? Kerap ni betul. Aku cacing kau yang nak buang apa? Saya zaman usia aku menas. Saya sih betul saya tak betul cuma betul tiba terlalu. Ini yang macam nak kafun sebut menteri mana betul? Walau nak tengok nak cacing, walau nak kesian macam mana betul? Lu yang gini. Mina dah. Ia mentau hulu teori memukar ya. Ia ni aje kelat. Ia mana mahu saya merdia. Ia kalau ziarah sahaja no, saya merosot. Kerja merosot. Ia berbual agar sahaja no, saya merosot. Ia terserah ulas ziarah no. Selesai lela. Kebetulan negar hulu yang betul. Siapa? Ia negar orang tu mohon demenakkan lo. Belu. Kakak benda cunu. Ya, apa tu cacuan lu? Dia nak garang dia semua lu. Gimana dia nak buat? Sudah baca surat cuma sudah. Masa tu sana, berzatarat, zatarat besar kawabi, and revolution number. Hey, apa yang kita jem, kita jem mana berzaman number? Enak begi wata, ini silangan. Meskan ia kabur, tempat ia kabur, nutawa cuman sunu ada sih, la tawa tu nukon. Nak berzu sah, ya tahap bahasa cuman zikir sosial, zikir komadilo. Kerja apa tu cundi? Nunjuk tahu tak cuma kalau siapa, wajarul, usah tahu macam mana. Ia ni awak nanti ni awak nun bener nak kalah, betul mende. Ini kawan, betam nthalal kalah, betam nshawal kalah, entah halal. Merawat sentuh dia thalalun, sentuh dia shawalun. La Afrika yang miasu, lembut ayam macam aku. Betul sekali, mira gufu iya bersuruh iya betul sahaja. Aku sama pun tak faham kan? Aku kan Sarah, Sarah melayu thalle ben Kristian wajh. Ia nasu thalai ke wajh sendiri dia syabudur. Nibai ya kalau masa nanti thalle mana orang? Lazih mizan yazu lemah datang mizan masa thalle fenakut mizan ino rachu. Selain kerusahan sih mereka mizan ino rachu kerusahan lemah rachu. Kesehatan apa macam berarti lagi nak semua menantu. Kesehatan, kesehatan agar kesehatan. Tapi belum selesai. Ini aku mesti selesai kesehatan bas bersakar. Ini malah tiada baju. Okay. Eh nyawa kesehatan kau bersakar lah. Eh soalnya warna kesehatan no malah seno. Bela cuma selesai ada baju. Anta kerdus lah. Anta lembaga. Anta ziarah berada. Ia ni cerita kesehatan barang. Ini kan aku mesti kesehatan kita senen khas bersakar. Alat awal ini malah no. Yesu. Anda dah nak sokong?
ራሳቸው በይፋ የሚያስተዋውቁ እኔ የበረሃው መናኝ በጣም ይገርመኛል። አንድ ቅዱስ እኛ እንዲህ ያለ ቅዱስ የለንም። እኔ የበረሃው መናኝ ብሎ የፎከረ ይኸው ስንት ሺህ ዘመን በርካታ ገዳማት በዓለም አቀፍም ደረጃ በርካታ ቅዱሳን መነኮሳት በርካታ ከዋክብት አለፉ። እንደዛ የፎከረ የለም። ብታምን ባታምን አንብቡ የቅዱሳን ገድል። አባ ጋቶን ማለት አንደበቱ አንድ ቀን አንድ ነገር አንደበቱ አሳተው ማለት የሆነ ሰው ሲሄድ አልፎ ሲሄድ ሶለ ሲመጣ ለሌሎች ሰዎች መጡና አንተ ሰው አሁን ወደፊት አንድ ሰው አልሄደም ማለት ሄዷል አልፎ ሄዷል አላቸው። ሲደርስ ገለውት ወይኔ ይሄ አንደበቴ ነህያን ሰው ያስገደለ ከዚህ በኋላ አንደበቴ ክፉን በጎ ማናገርበት እግዚአብሔር አመሰግንበታለሁ ድንጋይ ጎረሰ አጋቶ ነው። እድሜ ልኩን ድንጋይ ጎርሶ ነው የኖረው። አፉን አሽጎ ማለት ነው ሊሞት ተቃርቦ አርጅቶ ወደ ደቀ መዛሙርቱ ከበውት እንባው ኩልል ኩልል ይላል። አባ አጋቶ እንባው ይፈሳል። እንዴ አባታችን አንተማ ኤልያስ ዘመን ተጋድሎ ኑረህ ከብዙ ነገር ተገድለህ ኑረህ ወደ ደስታው ዓለም እየሄድክ አንተማ ደስ እያለ መሄድ ነበር እንጂ እንደው አንተም ሞትን ትፈራለህ አንተም ታለቅሳለህ። አይ ልጆች እኔ እንደው የመሰለኝን ሰራሁ እንጂ በፈጣሪ ዘንድ በጎ ሆኖ እንደተመዘገበልኝ ምን አውቃለሁ። ማን ነው የተናገረው? ማን ነው? አባ አጋቶ ነው። እንዲህ እኮ ናቸው አባቶቻችን። እኔ ምን ሰርቼ እኔ በረሃው መናኝ እንዴ? የሚገርመው ደግሞ እኮ አጃቢው ነው። ለማለት የፈለግኩት ቤተክርስቲያናችሁን እውነተኛ አባቶቻችሁን ትታችሁ ሀሳውያንን እያጀባችሁ የገሃነመ እሳት እራት እንዳትሆኑ ማን ይነግራችኋል? እኛ በግልጽ ካልነገርናችሁ አንዳንዶቹ ቴሌቪዥን ተከራይተው ጥንቆላ እንደ ጥንቆላ እንዲህ ይሆናል ብዬ ነበር እንዲሆነ ደግሞ እንዲህ ይሆናል። እኛ ወንጌል ማስተማሪያ ሚዲያ አተ ቤተክርስቲያን ሁለት ሚዲያ ብቻ ነው ያላት ታውቃላችሁ አይደል? ሁለት ሚዲያ ሁለት ታይ ፕሮቴስታንቱ ከሀያ ሰላሳ በላይ ሚዲያ ላይ ያለው ስም ነው ከዛ በላይ ያለው አተ ሰዎቹ ገዝተው ጠነቁሉበታ። የኛ ግን ባህታዊ የሚባሉ ሰዎች ማለት ነው እዚሁ የእናንተ ሀገር ላይ ሚዛን ይኑራችሁ። እስኪ ትንሽ የቅዱሳን ገድል አንብቡ እየገዛ አሁን ዛሬ ዘመኑ ጥሩ ነው። የብዙ ቅዱሳን ገድል ታትሞ በአማርኛ መንግስት ተቀምጧል። አንብቡ ስንክሳር አንብቡ። እኔ እዚህ መድረክ ይሄን ነገር ደግሜዋለሁ። ስንክሳር አንብቡ። ያን ጊዜ ሚዛን ይኖራችኋል። ያን ጊዜ መለኪያ ይኖራችሁና አይ በዚህ ሚዛን ይሄኛው ስህተት ነው ይሄኛው እውነት ነው ትላላችሁ። የፍጻሜ ዘመን ትልቁ ምልክት ሐሰተኞች ይበዛሉ ነው። ጌታችን በጣም ይገርማል። ሐዋርያት የጠየቁት ምን ተአምሪሁ ለምጽአትከ ወለህልቀተ ዓለም የዓለም መጨረሻና የአንተ የምጽአት ምልክት ምንድን ነው ሲሉት ይሄ ነው ይሄ ነው አላለም። ቁቁ እያስቱትም እንዳያስቷቸው ተጠንቀቁ። ጥያቄውን ሰምታችኋል አይደል? የምጽአትና የዘመኑ መጨረሻ ምልክቱ ምንድን ነው ሲሉት ምን አላቸው? እንዳያስቷቸው ተጠንቀቁ። አያቸው የመጨረሻው ዘመን ምልክት አሳቾች የሚበዙበት በባህታዊ ስም በነቢይ ስም በአስተማሪ ስም የሚያታልሉ ይበዛሉ። አትታለል። ምን አዲስ ነገር ለማግኘት ነው የምንታለለው? ቤተ ክርስቲያን ምን አጉድላብናለች? ምን የጎደለ ነገር አለ? እኛ አቃተን እንጂ ምን ከምግባሩ ነው ከሃይማኖቱ ነው ከቀኖናው ነው ከዶግማው ነው ከስርዓቱ ነው ምን ጎደለ እዚህ ቤት? ምንም። ሰው ግን መስራት ሲያቀተው ሌላ ደግሞ በአቋራጭ ሊጸድቅ ይሞክራል። በአቋራጭ ጽድቅ የለም። በአቋራጭ አታሎ ጽድቅ የለም። ስለዚህ ኑ በዚህ በአቋራጭ ጽድቅ አለ ኑ በዚያ የሚላችሁ ካለ ይህ ሰው የትክክለኛ መሆኑ በምን አውቃለሁ ብሎ በምን አውቃለሁ። እስካሁን ያታለሏችሁ የፌስቡክ ሐዋርያት የቴሌግራም እና የዩቲዩብ ሐዋርያት ካሉ እኒህ ሰዎች እውነተኛ መሆናቸውን በምን አውቃለን በሉ።
አንድ ነገር ተቆማችሁ ምንም አይነት ካለ እግዚአብሔር በዩቲዩብ በቴሌግራም በፌስቡክ አትማሩ ማለት አይደለም ኦፊሻሊ የሚያስተምሩ ወንድሞች አባቶች አሉ ማን እንደሆኑ ተናግረው እኔ ነብይ ነኝ እኔ ቅዱስ ነኝ እኔ መቤቴ ገልጻልኝ ባብይ ጾ በረጅ ብላኛለ ምናምን ከሚሉት ውጪ የተማሩት የሚያስተምሩ አሉ እነሱም ስሙ ነገር ግን እኔ ከሰው የማይገናኝ የበረሃ መናኝ ተብሎ ግን በቪዲዮ የሚያስተምር የለም ከሰው አይገናኝማ መናኝ ነው ካሜራው ወተገንቶ ስቱዲዮ ሴት መጥቶ ኢንተርኔት ስኬት መጥቶ ኮምፒውተሩ ወይም ስልኩ ስኬት መጥቶ አጥተን ምን እናንተስ እንዴት ነው እንተውትና ሲጀመር የበቁ ሰዎች ከማይፈልጉት ነገር አንዱና የመጀመሪያው እግዚአብሔር የገለጸላቸው ለማንም አይወሩ ተናንቁ ተነግሮናል እያንዳንዱ የተገለጸለት ቅዱስ ለኛ መጥቶ እንደኔ ተገልጾልኝ አይደለም ከነገረ እንኳን እንደሱ ላለው ሌላ ቅዱስ ምስጢር ማሸከም ለሚችለው ነው እንጂ ይሄ ተገልጾልኝ በዚህ ይሆን እንዲያ ይሆን ምን የለም የለም ክርስቲያኖች ሌላ አዲስ ነገር ፋሽንና ምን አትፈልጉ በቃ ለመስደቅ ይሄ በቂ ነው ገንዘባችሁንም እውቀታችሁንም ጉልበታችሁንም ከአባቶቻችሁ ጋር ሰውታችሁ እዚሁ ተቀብላችሁ ምንስያት ገባላችሁ ካወቃችሁበት በቃ ለቀ ለትሩፋት ካስፈልገ እዚሁ ወጣው የሚሰራው ነው እንጻ ጀምራችሁ አይደል በቃ ገንዘብህን እዚያው ተሰራ ተቀበታል አለቀ ለዳያንም አልሰጥበታል ጸሎት መጸለያው አንድ ካህናት ምሳሌ ጋር ተፈነቀ አንዱ ስጋው ደግሞ ተፈነቀ አንዱ ምን ጎደለ ክርስቲያኖች ገዳም እንደው ገዳማት ለመጎብኘት መልካም ነው ስትሄዱ ግን ስርዓት ያለው ገዳም ስርዓተ ገዳም ያለበት ማለት ነው በቃ ስርዓታወቀ ስርዓተ ገዳም ያለበት አጭበርባሪ የሌለበት አንዳንድ ቦታ በገዳም ስም የግለሰቦች የሚያጭበረብሩ ሰዎች ስለሚኖሩ በቃ ስርዓተ ገዳም ካለ ያን ገዳም ሄጄ በጣም ይገርማል የነገሩኝ የእንግዳ ማረፊያ አለ አንድም መነኩሴ ከእንግዳ ጋር አይገናኝም አንድም እንግዳ ከመናኝ ቤት አይገባም እና ወምኔቱ ለምን እንዲያርጋቸው አልኳቸው እንዴ የከተማ ሰዎች እየመጡ መናኞቹ ተይሁኛ እንደሄነ ስልካቸው እንዲያሳዩ ኮምፒውተራቸው እንዲያሳዩ ጥሩ ጥሩ ምግብ ያበሉ በጣም ጎንዱብን መነኮሳቱን እና ከዚህ በኋላ በተለይ ዘመድም እየመጣ ያደረ የዘመድ ፍቅር ለመናኝ ይፈሩ እንደገና ዘመድ መናፍቅ ይጀምራሉና ወስነናው እንግዳ ቤት አለው የተቀመጠውን ያህል ቀን እየሰነበተ ይቀመጣል መናኝ ከመናኝ ቤት እንግዳ ይገባል ሂዱ ኑ አብራችሁ የቆፈራችሁ ያረሳችሁ ሚሰሩትን እየሰራችሁ ሰምታችሁ ተጥቻላችሁ ነገር ግን በግል ወደሚያጠራብሩ ሰዎች እየሄዳችሁ እንዲህ ይገለጽልኛል እንዲህ አርገሽ ይሄን ፈተሽ ይሄን አንተሽ በዚህ ወጥተ በዚያው ደም የጥንቆላ ስራ የሚሰሩ ሰዎች ግን ወነሰኞች አይደሉም ይሄ ሰው የውነተኛ ሞት በምን አውቃለሁ አትልም እንዴ ይበቃል ግልጽ ነው ሐሳቤ ግን ገብታችኋል ከገባችሁ ተግባራዊ ለማድረግ ሞክሩ ግልጽ ነው የጎደለ ነገር የለም ስቤት ሁሉ አለ ድጓምራን አሉ ቀየምራን አሉ መጻምራን አሉ የቀዳሴ መምራን አሉ ያቋምራን አሉ ልጆቻችሁን እንኳን ማስተማር ፈልጉ የሁሉም ንቃውት ሲያሉ ቀሳውስቱ አሉ መነኮሳቱ አሉ ሁሉም ስቤት አለ ስለዚህ እናንተ ሁሉም ስላለ የተማላ ክርስቲያን መሆን ብቻ ልትበቅባችሁ ንስሐ መግባት ስጋው ደግሞ መቀበል ሁሉ ጊዜ መንፈሳዊ አገልግሎቱንና ትምህርት ምግብ ነው ወለጋችን ላይ ትምህርት ኢንፎርሜሽን አይደለም ኢንፎርሜሽን የሆነ እንደሆነ በቃ ሰምቼው አለ ተላለ ዜና አይደለም ዜና እናገረው የነፍስ ምግብ ነው በቃ ዛሬ ከሰማ በቃኛ ይባላል እቤቱ አትጥፉ ሌላው እንደው እንግዲህ የለም እቤቱ አትጥፉ እዚህ ቤተ መቅደሱ አትጥፉ ሞት እንኳን ከመጣ እዚህ ያገኛችሁ ያ ነው ማለት እንጂ ወዲህም ወዲያም ኑ ጌታችን ኢየሱስ ክርስቶስ ኑ ወደዚህ ክርስቶስ ባደረሽ አለ በመኩራብ አለ በረሃ አለ ብላችሁ እንዳትከተሉ ካለ በኋላ አሁን ኑ ያለው ምን ይወስደን ለምንድነው ዘካርያስ ትልቅ አብነት ሐዋርያ ካህን ይህን እንደሚሆን በምን አውቃለሁ አለ ይሄንማ መታውቀው ልጁ ተጸንሶ እስከሚወለድ ድረስ አንደበተ ይዘጋል ወይ ይሄስ ከመሆን ድረስ ተሰእነ ይገራል አለ ወዲያውኑ ሲመጣ መናገር ተሳነው
ህዝቡ እንዲ እንደናንተ ከርቶ እሱ ረጅም ሰዓት ቆየ ቅዱስ ገብርኤል ላይ ተከራከረ ቤተ መቅደስ ረጅም ሰዓት በምን አውቃለሁ ይላል በኋላ ሲወጣ ምንም አይልም አባታችን ቆየህኮ ዝም ምን ሆነ ነው ዝም ምንም አይልም መልአኩ ይህስ ቢሆን መናገር አችልም ምልክቱ ይሄ ነው አለ ከዛ በኋላ ዮሐንስ ተጸንሶ እስከሚወለድ ድረስ 9 ወር ያህል ዲና ሆኖ ዮሐንስ ተወልዶ ስምናው ጣለት ማን ይባልና ሲሉ እስኪ መጻፍ ያስቆጥ አባቷ ይናገር ማለት ብዕር ሰጥቶ ጻፍ ስሙን ጻፍ ተብሎ ማለት ነው ብራናው ላይ ዮሐንስ ይሰበይ ስሙ ሲል ባንደበቱ ዮሐንስ ይባላል ዮሐንስ ሲወለድ ያባቱና ሲጸነስ ዘግቶ ሲወለድ የከፈተ ነው ምልክቱ የነበረ ዮሐንስ ተወለደ ስለዚህ እኛ ክርስቲያኖች በዝባዩ አታላዩና አጭበርባሩ የበዛበት እጅግ በጣም አደገኛ ዘመን ላይ ስለሆነ ምንገኘው አዲስ ነገር ከቤተክርስቲያን ያልነበረ አባው ያላስተማረው ወጣ ያለ ነገር ሲመጣ ይሄውነት መሆኑን በምን አውቃለሁ ማለት ነው ይሄ ለተንኮል አይደለም ወይም ደውል በያን ያንዳንዱ ነገር በጥርጣሬ ማየትና እንደ ኔጌቲቭ ቲም ካላረጋችሁ አይደለም እንዳንሸወድ እንዳንታለልና ከቤቱ እንዳንወጣ ነው እግዚአብሔር አምላካችን ሐሰተኞቹን ከእውነተኞቹ ለይተን የእውነተኞቹ ወገን ሆነን ከሐሰተኞቹ ተጠብቀን እውነተኞቹን መስለን የእውነተኞቹን ምግባር ሰርተን እውነተኞቹ አባቶቻችን እናቶቻችን የወረሷትን ርስት እንድንወርስ አምላካችን